እንደሚታወቀው አንዳንድ ሹፌሮች ጥፋት ሲያጠፉ በትራፊክ ፖሊስ ተጽፎላቸው ቅጣት መገናኛ መንገድ ትራንስፖርት ሄደው ነው የሚከፍሉት እና በዛ አካባቢ ያለውን ነገር ይዣችሁ ሄዳለሁ፣ እዛ ያለውን ነገር ለማሳየት ማለት ነው። መገናኛ ውስጥ ብዙ ሹፌሮች ጥፋት አጥፍተው ተሰልፈው ለመክፈል ቅጣታቸውን ለመክፈል ተሰልፈዋል። ከእነሱ መሀል አንዱ 100 ብር ጥሎ ይጨነቃል፣ ያለቅሳል። ወይኔ 100 ብሬ፣ ኧረ 100 ብሬ፣ 100 ብሬ፣ ወይኔ እናቴ ተዋረርኩልሽ፣ ጉዶንኩልሽ፣ 100 ብሬ፣ ኧረ ወይኔ፣ ኧረ ወይኔ። ይህንን ያየ አንድ ከኋላ የተሰለፈ ሰው አንተ ምን ነሃል? ኧረ 100 ብር ጠፋብኝ፣ 100 ብሬን ሰረቁኝ። 100 ብር ሰረቁ? አዎ 100 ብር ሰረቁኝ። እና አሁን አንተ ለ100 ብር ነው እንደዚህ በትንሹ የምታለቅሰው? 100 ብር ቢጠፋብኝ እኔ እንዴት እንደማለቅስ አሳይ ነበር። አታውጣው ምድ አንተ 5 ብር እኮ አላለቀስክም እኮ። እኔ 100 ብር ቢጠፋ ከተማዋ በሙሉ ነው እያለቀስኩ የሚዞረው። ምን ይሻለኛል? የዋ መሆኔን አውቀው ውስጤን አይተው በጀክልም አሉኝ። እና ታዲያ ምን ልስራ? በአውቶ መካኒክ ዲግሪ አለኝ ምን ልስራ? እና ታዲያ በኮምፒውተር ሳይንስ ዲግሪ አለኝ ምን ልስራ? እና ታዲያ በሶሻል ወርክ ስራ አለኝ ዲግሪማ አለኝ ምን ልስራ? እና ታዲያ ኮሌጅ ተመረቄ ወጥቼ ምን ልስራ? እና ታዲያ በጀት የለም አሉኝ። በጀት የለም ብለው ሊሸውዱኝ ሲሉ በቁጥጥር ስር አዋልኳቸው። እና ታዲያ ካዋልክ በኋላስ? እና ታዲያ ካዋልክ በኋላማ አሳሰሩኝ። ያንተ እኔም ቁስል ሳይለቅ አሳሰሩኝ። የስራ ማጣቴ ሳያንስ አሳሰሩኝ። እና ታዲያ ስራ ኬት ይምጣ? ፍጠራለኝ መንግስት፣ ፍጠራለኝ መንግስት፣ ፍጠራለኝ መንግስት። እና ታዲያ በምን ልፍጠር? ብርን ይሰጣለሁ፣ ግን ብር ይሰጣለሁ፣ እኔ ይሰጣለሁ ስራ አለኝ። እና ታዲያ ማመልከቻ ጽፌ ቀበሌ 3 ምን አሉኝ? በጀት የለም አሉኝ። በጀት የለም አሉኝ። አቤት አቤት አቤት! ድምፄን ታዲያ ለማን ላሰማ? አብይን ብጠይቀው ከዘር ያሉትን ጠይቃቸው አለኝ። እና ታዲያ ምን ላርግ? ስራ ጠፋ በሀገሩ። ሰርቼ እንዳልበላ የጉልበት ስራ ሰርቼ እንዳልበላ አቅም የለኝም። እና ታዲያ ምን ልስራ? ስራ ጠፋ ስራ ጠፋ። ሆ ከፈለክ ከፈለክ በመጨረሻም የመንግስት መስሪያ ቤት እጅ ከፈለክ አሉኝ። ከፈለክ ከፈለክ እንተባበራለን። ምን ለማድረግ ነው ስላቸው ብዬ ልጠይቃቸው ምን አሉኝ? እና ታዲያ እኛ ገመድ እንሰጣለን ነፃም ኤሌክትሪክ አለ አሉኝ። እንዴ ለምን ለምን ለምን? እኔ መሞት አልፈልግም፣ እኔ ህሜቴክ አይደለሁም አልኩት። አብዲ ኢሌን ስጠይቀው እኔ ቃሊቲ ዩኒቨርሲቲ ከገባው 3 ወሬ ነው አለኝ። እና ታዲያ አብዲ ኢሌ ተፈቶ ሙስና ያሰራን። እና ታዲያ ምን እንስራ? በየዩኒቨርሲቲ ተምረን ወተነ ቁጭ ነው ቁጭ ቁጭ ነው ቁጭ ቁጭ ነው ቁጭ። መንግስት ዝም ነው ዝም ዝም ነው ዝም። ተመድቧል ለወጣቶች ብሎ አዝበረበረን። ኢቲቪ ላይ ብቻና ኢቤስ ላይ ምናምን አሁን በጀት ተለቋል። ፋና ላይ በጀት ተለቋል። በቃ
ማለ ማህበራዊ ሚዲያ ላይ በቃ በጀት ተለቋል። ስንሄድ የት አለ በጀት? ገና 2011 አልተለቀቀም። እንደ እኛ ታዲያ መናቅ ስራ ፈቶች ነን። እባካችሁ ተረዱን።